ሃሌሉያ ዛሬ ምን አየው ነገር በጣም የሚገርም ነገር ነው እግዚአብሔር ሳምንት ወይ ሁለት ሳምንት ወይ ማይደል ነው ከዛ በላይ ሊሆን ይችላል image and likeness የሚል ነገር ወደ ልቤ መጣ image and likeness መልክና በመልካችንና በምሳሌአችን ይላል በአማርኛ ምሳሌ በመልካችን አንዱ ምሳሌና ካብል ብትግረኛ ኢየሱስ ክርስቶስ ጌታ ነው ዛሬ የእግዚአብሔር መልክና ምሳሌ አለ ለልቤ አሜን እኔ ማለኝ እናንተ ማላችሁ የእግዚአብሔር ስም የተባረከ ይሁን ከመጀመሪያ ፓስተር ያነብልኛል በዘፍጥረት ላይ እግዚአብሔር ምን አለ በመልካችንና በምሳሌአችን ሰው እንፍጠራለን እግዚአብሔርም ሰውን በመልኩ ምን አደረገው ይላል ፈጠረው ሴትና ወንድ አድርጎ ፈጠራቸው ይላል ኢየሱስ ክርስቶስ ጌታ ነው ኦኬ በአማርኛ ፓስተር ያነብልኛል እግዚአብሔርም አለ ሰውን በመልካችንና በምሳሌአችን እንፍጠር ዘፍጥረት ምዕራፍ 1 ቁጥር 26 ጌታ ይባረክ እዚህ ላይ እግዚአብሔር ምን አደረገ በጣም የሚገርም ቸር አምላክ ነው የኛ ፈጣጥር ልዩ ነው እግዚአብሔር በጣም አክብሮ ነው የፈጠረ እግዚአብሔር ለመልኩና ለምስሉ ምን አደረገ አልሳሳ አይገርማችሁ በጣም እኮ ነው የሚገርሙ ሰው ይሳሳ ሰው እንደኛ ሰው ሆኖ እንኳን ይሳሳ የሚያስቀረው ነገር አለ እግዚአብሔር ግን ሙሉ ለሙሉ አይገርማችሁ ያለው መልክ ያለው ምሳሌ ኢየሱስ ክርስቶስ ጌታ ነው ይሄንን አሸከመ ስሙ የተባረከ ነው በዚህ ክብር ፈጠረ በታላቅ ክብር ተፈጠረ ዛሬ እግዚአብሔር ህዝብ እኔ ምላችሁ ምንድነው ለራሴ ማጽናናበት እግዚአብሔር የፍጥረት ቁንጮ አድርጎ ፈጠረ ስሙ የተባረከ ይሁን መልኩና ክብሩ ያለው ማንም የለም እግዚአብሔር የተባረከ ይሁን ከኛ በስተቀር ስሙ ይባረክ somehow anyway ይሄ ክብር ሄዶ ነበር አዳም ሃሌሉያ ሞትን የሚያደርስ ኃጢያ ስለሰራ በዚህ ምክንያት ይሄ ክብር ምን ሆነ ከሰው ሄደ እግዚአብሔር እንዲህ ይላል በቃላችን በሮሜ 3ኛ ምዕራፍ መሰለኝ እንደዚህ የሚል ጽሑፍ አለ ሁሉም ኃጢያት ሰርቷል እግዚአብሔር ክብርን ወድሏቸዋል ስለዚህ ይሄ ክብር ምን አደረገ ሄደ ሰው እየማጠጠ መቼም እንደዚህ አድርገ ያስረዳችሁ እኔ እንደዛ ነው የሚገባኝ መጽሐፍ ቅዱስ አጥናው እንደዛ ነው እስከ ዘፍጥረት 6ኛ ምዕራፍ እንደምንም ቆዩ እስከ 6ኛ ምዕራፍ ከዛ በኋላ የማይታለፍ ነገር ነው የማይታለፍ መበላሸታቸው የመጨረሻ ምን ደረሰ ጣሪያው ላይ ደረሰ የመበላሸት ጥግ ሲደርስ እግዚአብሔር ተቆጣ ከዚህ በኋላ በፍጹም ሰው ከእግዚአብሔር ጋር መኖር የማይችል በደረጃ ሲደርስ አንድ ሞገስ ያገኘ ሰው ነበር ኢየሱስ ክርስቶስ ጌታ ነው ይህንን ልላቸው የፈለኩ ምንድነው ክብሩ እየጎደለ በኃጢአት ብዛት እየጎደለ ፍጹም የእግዚአብሔር ክብር የማይታይበት ደረጃ ላይ ተደረሰ ባይዘው የእግዚአብሔር መልክና ምሳሌ ማለት ካራክተሩ ክብሩና ባህሪው ሌላ አይደለም አሁን በመጽሐፍ ቅዱስ ምን ይላል በአይቲንክ በመዝሙረ ዳዊት ሰው ክብሩ ሆነ ሳለ እንደንስሳ ተቆጠረ ለምንድን ነው እንደንስሳ የተቆጠረው መሰራት ክብሩን ምን ስላደረገ በኃጢአት ስለጣለ የእንስሳ ያህል ደረጃ ወረደ ማለት ነው ምንም ሴንሲቲቪቲ ጠፋ ማለት ነው ለምንም ነገር ሰው ሴንሲቲቭ እስከማይሆን ድረስ ሄደ እግዚአብሔር ግን ቸር ነው በክርስቶስ በኩል ደግሞ ይሄንን ክብር እንደገና እግዚአብሔር መለሰው አሜን አሁን ደግሞ የዚህ ክብር ተካፋዮች ሆን ስሙ የተባረከ ይሁን ፈጣን ፈጣን ብለን እናነባለን አይ ቲንክ የራባችሁ ነው የምትመስሉት ቆሎሴ 3:10 ምንድነው የሚለው ፓስተር በአማርኛ ቆላሲያስ ምዕራፍ 3 ቁጥር 10 የፈጠረውን ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል ምን አልባችሁ ታላለ ለብሳችሁታል ምን አላችኋል የፈጣሪ ምሳሌ አላችሁ ይላል ኢየሱስ ክርስቶስ ጌታ ነው አቤት በእንግሊዘኛ ማብታነቡት በጣም ደስ ይላል ማን ነው እንግሊዘኛ መጻፍ ሲያለ እሺ በእንግሊዘኛ አምሮ And I have put on the new man that is being renewed unto knowledge after the image of him that created him. After the image of that who created him. Okay. After the image, ይላል አያችሁ ምን ይላል? መልኩ አለ አዲስ ሰው ምን አለው?
መልኳል ባለፈው ጊዜ ትንሽ ፓስተር ባለፈው ነካር ወጥ ነበር እኔ ባለፈው ምንድን ነበር የተባባል ነው በክርስቶስ የሆነ ማንንም ቢሆን እሱ አዲስ ፍጥረት ነው አዲስ ፍጥረት ማለት ምን ማለት ነው ካሁን በፊት ያልነበረ ብለን ነበር ኢየሱስ ክርስቶስ ጌታ ነው እንደገና የሆነ ማለት ነው ኢየሱስ ክርስቶስ ጌታ ነው ስለዚህ አዲስ ፍጥረት ምን መልክ አለው የእግዚአብሔር መልክና ምሳሌ አለው በእግዚአብሔር መልክና ምሳሌ ነው በጣም ግሎሪየስ የሆነ ማንነት ነው ተራ ማንነት አይደለም ክብር ያለው ማንነት ነው ኢየሱስ ክርስቶስ ጌታ ነው እግዚአብሔር ነው ከደም ተፈለጠው ነው ጸውዓው ነው ነተም ጸውዓም አጽደው ነተም ዘጥሮም አክብሮ ይሄ ክብር ሲናገር ስለምን ነው ስለ ግሎሪ እግዚአብሔር ያለው ክብር ምን አረጋቸው ሰጣቸው ኢየሱስ ክርስቶስ ጌታ ነው ኢየሱስ ምን አረ ባንድ ቦታ የሰጠህን ክብር ሰጠዋቸው ለክርስቶስ የተሰጠው ክብር ምን አረገ ሰጠ ኢየሱስ ክርስቶስ ጌታ ነው ስለዚህ አዲስ ሰው በጣም የከበረ ሰው የከበረ ሰው ነው ያለ ነው ዛሬ የእግዚአብሔር ግሎሪ ያለው የእግዚአብሔር ባህሪ የተላበሰ ሰው ነው ስሙ የተባረከ ይሁን በሌላ ቦታ በኤፌሶን 4:24 ስለዚህ ነገር ይናገራል እሱ ፓስተር ያነብልኛል ኤፌሶን ምዕራፍ 4:24 በአምሮአችሁ መንፈስ ታደሱ ለእውነትም በሚያምኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ እዚህ ጋር ደግሞ እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ይላል እዛ ቦታ መልክ አይተን ነበር እዚህ ቦታ ደግሞ በሌላ ቨርሽኑ ምን አለ ምሳሌ አለዋል መጀመሪያ ግን ምንድን ነበር የሚለው በመልካችንና በምሳሌአችን ሰውን እናርጋለ እንፍጠራል አያችሁ እንግዲህ አዲሱ ሰው የእግዚአብሔር መልክና ምሳሌ አለው ስለዚህ የከበረ ማንነት የተሰጠን የእግዚአብሔር መልክና ምሳሌ የተሰጠን ምንድነው በእሱ እንመላለስበት አሜን ያንን ክብር ይዘን እንድንመላለስ እሱ በሰማይ እንዳለ እኛ በዚህ በመደብ እንደዚያው ነን አይገርማችሁ as he is up there we are here in the earth ይላል እዚህ እንደዛው ነን አይገርማችሁ እሱ ዛ እንዳለ እንዲሁ እዚ እኛም እንደሱ ነን ይሄ ነገር እግዚአብሔር ፈጽሞት ጻርሶ አሜን ኢየሱስ ክርስቶስ ጌታ ነው እሱ ስራውን ጨርሶ ጻድቅ ሆኖ በክብር በዙፋን ላይ ተቀምጧል ስሙ የተባረከ ይሁን እንግዲህ ምንድነው ያደረገው እሱ የጠፋውን የሰው ክብር ከእግዚአብሔር ጋር መጠጋት የማይችልበትን እግዚአብሔርን ደስ በማሰኘት ሊኖርበት የማይችልን ነገር ወስዶ የእግዚአብሔር ክብርና ምሳሌ እንደገና መለሰልን ስሙ የተባረከ ይሁን ስለዚህ ምንድነው በውስጣችን ታላቅ የሆነ ኃይል አለ አሜን ኢየሱስ ክርስቶስ ጌታ ነው ኢየሱስ ክርስቶስን በመድር እግዚአብሔርን አስከብሮ እንዲሄድ ያደረገውን ኃይል እርሱ ክብር በእኛ ውስጥ አለ ስሙ የተባረከ ይሁን ስለዚህ ምንድነው መሰላችሁ አሁን ተረጋግና እንከኛ ሕጂ ጥልቅ እንዳበቃ ይሁን አሜን ወንበስ የለም ምናምን የለም መፍራት የለም አሁን ምን ይሄው አካሄድ ለየት አሜን ነው ጻድቅ እንዳንበሳ እየፈራን የለ ነገር አለ እኛ የፍራት መንፈስ አልተቀበልንም ኃጢአት ሰራ ወይ አልሰራም ይሆን ወይ የሚባል ፍርሃት እግዚአብሔር ይኖር አልፈለገ እኔ የእግዚአብሔር ክብር አለ የእግዚአብሔር ምሳሌ አለ የእግዚአብሔር ካራክተር አለ ብሎ መሄድ ይሄንን እግዚአብሔር ፈልጎ ሰው መጀመሪያ ያለውን ካላወቀ መራመድ ሁላችን እንዴት ነው የሚራመድ? ዋ አቡ ሐሲ አባን ገንዘብ ሐዲግል ካይ ተደብሩ ሐስ ባንክ ከይጣሩ ገንዘብ አብሩ ባህ ይባላ ስለዚህ ያለህን ካወቅ ምትጠይቀው ታውቃለህ ምንጸልየው እናውቃለን ምናደርገው እናውቃለን ስለዚህ የኛ ችግር ከሚገርማት መጽሐፍ እንደሚናገር ህዝቤ ዕውቀት ከማጣት የተነሳ ኃጢአት የተነሳ ኃጢአቱን የመጣ ዕውቀት ከማጣት የተነሳ ስለዚህ ወሳኙ ምንድነው ዕውቀቱ አንድ ደስ የሚል የምታውቀው ሰባኪ ደግሞ አለ ማን ነው የሚባለው ሰባኪ የነበረ ጆሴፍ ፕሪንስ ይባላል አንድ ቀን እንደዚህ ሲል ሰማሁት to live right you have to believe right ትክክለኛ ኑሮ ለመኖር እውነተኛ እምነት ሊኖር ያስፈልጋል እምነት የተጣመመ ከሆነ ያመንከው ተጣመመ ከሆነ ግን ህይወትን እንደዛ ነው የሚጣመመው እኔ ስለራሴ ስለናንተ አላውቅም እኔ ሳይው ለካ
ብዙ ያላወቁት ነገር ነው ያስመዘበዘ። አይገርማችሁም? እግዚአብሔር ሲጸልይ በቃል ይናገራል። እንዴ ወይ ፓስተር ሰባል ወይ አይደል? እንዴ ጾረስ በቃል ይመለሳል? አዎ በቃል ይመለሳል። አላወቁም እንጂ ይሄ ጾረታ ያስፈልገው ማንበብ ነበር ይላል። አላወቁም እንጂ ይሄ የሚለመንበት ጉዳይ አይደለም፣ ኦሬዲ የተሰጠህ ነው። አሜን። ኦሬዲ ያለህ ነው። አያችሁ? ስለዚህ ጻድቅማ በፍልጠቱ ሲናገፍ ጻድቅ በእውቀቱ ራሱን ከነገሮች ያስጠለ ስሙ የተባረከ ነው። ስለዚህ ምንድነው ዛሬ የፈለኩት እኔ በውስጤ እንዳለ ለሰው ለእናንተ ማስተላለፍ የምፈልገው ኩራ የካይዛው ኩራ ያጥልኝ ኮርታ ነው የምትሄደው። ደንበር ሰጋ የምን መስጋት ነው? መስጋት የለም። እግዚአብሔር ክብር በውስጥህ አለ። አንተ ማንንም ወጥቶ ኃጢአት የሚያሰራ የለም። አልሰራም ትላለህ። ይሄ አባቴ ርስት አይደለም ርስት አይደለም ብለን እንሄዳለን። ኢየሱስ ክርስቶስ ጎይታ ነው። አሜን። የአፍህ ቃል ፍሬ ነው የምትጠቅመው። አሜን። አንተው ማለት ቀድም አለልኝ ወንድሜ ሲናገረው ነበር። የቃልህ የአፍህ ቃል ፍሬ ነው የምትጠቅመው። ሰብሲ ቃል ፍራአሁ ይጸድቅ። አሜን። ይሄ ግን የራስህ ሳይሆን እግዚአብሔር ያለውን በመል ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የሚወደው ነገር ባለፈው ጊዜ ላልነበራችሁ፣ እግዚአብሔር የሚወደው ነገር ወዲህ ወዲያ የሚለሰው አይደለም። የሚወደው እግዚአብሔር የሚወደው የሚያምን። አሜን። እግዚአብሔር ደስ የሚለው በሚያምኑ ሰዎች። አሜን። እዝነቤ ሲ አቢላ ተቃ ከሄዳቶ እንዲያ ሀደ ሐሙና ሐምስ ከማና ነርሱ ከሄዳቶ ሐንሳ ስለ በደሌ በእግዚአብሔር ፊት ምን ይችል ቅረባ አታሰብ። እግዚአብሔር ሰናይ ዘበለ አፍለጠካል። እግዚአብሔር መልካሙን ነገር አሳውቁሃል። እንዲህ እንዲያትበል በአንተ ሐሳብ አትሂድ ያለህን አድር። የሚያዋጣህ ከአፉ ያወጣው ቃል እንጂ አንተ የምታስበው የምታወጣው የምታወርደው የትም አያደርስ። ነዝር ቆዩ ቃል አምላክ እዛረብ ኮሎ ሲል ለሀንገድ ኢየሱስ ክርስቶስ ጎይታ ኢየሱስ ክርስቶስ በትግርኛ ቁስ ለማነብ ነው ሰው መጣፍ ቁስ በትግርኛ ስለማነብ ነው ወደዛ ይሄደብኛል። ግን እየሰማችሁ ነው አይደል? ኢየሱስ ክርስቶስ ጌታ ነው። ስለዚህ ምንድነው ምንለው ያለ ነው ያለህን አውቀ ራይት የሆነ ብሊፍ ይዘህ ሄድ። አሜን። እምነት ከመስማት ነው፣ መስማት በእግዚአብሔር ቃል ነው። ስለዚህ ምንድነው እንዳይታለል እኮ ነው ሰው እምነት አለኝ ብትለው ቢፈተሽ ቃሉ ቢፈተሽው የእግዚአብሔር አይነት እምነት ሆነ ይገኛል ወይ ወይስ አይገኝም? ስለዚህ እምነት የምትለው ያለው የእግዚአብሔር ቃል በይዝ ያላረገ ከሆነ ንሱ ሲገለባይ አንድ ቀን እሳት ሲመጣ መቃጠሉ አይቀርም ነው የሚለው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ ካሁን በኋላ የምንሄደው በዚህ እውቀት ነው። እኔ የእግዚአብሔር ጽድቅ ነኝ የእግዚአብሔር ሃሌሉያ። እስኪ ይህንን ቃል ኢየሱስ ክርስቶስ ጌታ ነው። ኤፌሶን 17:24 ብቻ አንድ ሰው ቢያነብልኝ በእንግሊዝኛ በጣም ደስ ይለኛል። ኤፌሶን 4:24 በእንግሊዝኛ ብቻ And put on the new man to which has given life in righteousness and the true and holy way of living. Okay. በሌላው ቨርሽን ምን ይላል? In true holiness, in true righteousness and holiness ይላል። በእውነተኛ በሆነ ቅድስናና እውነተኛ በሆነ ጽድቅ ሃሌሉያ የሆነው አዲስ ሰው ለበሱ ኢየሱስ ክርስቶስ ጌታ ነው። አሁን ወደዚህ ነው የምናየው። ለምንድን ነው መጽሐፍ ቅዱስ ለብሳችሁ ሃሌላ ለበሱ ነው? አሁን ይካረድ መስራ አይደል? አንዳንድ ቦታ ለብሳችሁ ነው፣ አንዳንድ ቦታ ደግሞ ለበሱ። ኢየሱስ ክርስቶስ ጌታ ነው። ባለፈው ጊዜ ፓስተር ስለ አንድ ነገር ሲናገር የሆነ ነገር ወደ ውስጥ ጥልቅ አረብ ስለ ባፕቲዝም ስለ መጠመቅ የሚለው ጌታን የተቀበልን ጊዜ አውቶማቲክሊ የሆኑ ነገሮች ማአት በጣም ብዙ ነገሮች። አሁን ለምሳሌ we were baptized into the body of Christ ይሄንንኛ አየነው አላየነው? አየነው፣ ግን ቃሉ ነገር አውቶማቲክሊ የሆነ ነገር ነው። በመንፈስ ቅዱስ ወዲያ አጥተም አውቶማቲክ የሆነ ነገር ነው። አሮጌው ሰው ሞተ፣ አዲስ ሰው ተሰጠ። ኢየሱስ ክርስቶስ ጌታ ነው። ብዙ ነገሮች አሉ አውቶማቲካሊ ሆነ ፓኬጅ ነው። እንግዲህ አንድ ሰው ወደ ጌታ ሲመጣ ፓኬጅ ነው፣ በጣም ኃይለኛ የሆነ ፓኬጅ ይቀበላል። አሜን። ይሄን ነገር የተነገረን እንኳን ጳውሎስ ነው። ኢየሱስ ክርስቶስ ጌታ ነው። አንድ ቦታ ላይ እንደዚህ ይላል ጳውሎስ፣ ለዘመናት ወይም ለኤጅ
ከሰው ዘንድ ተሰውሮ የነበረ የእግዚአብሔር ምስጢር ለኔ ምን ሆነልኝ ተገለጠ። አስተምረው ዘንድ ምን ሆነ ተገለጠ። ይሄም ስለ ኢየሱስ ክርስቶስ ነው። እሱ በእኛ ውስጥ የተስፋ ክብር ነው። አያችሁ ጳውሎስ ሆነ የገለጠ። በጣም ከሚገርማችሁ የሆነውን ሁሉ እኮ ጳውሎስ ነው የገለጠ። ለጳውሎስ ነው የተገለጠ። ባይነግረን እኮ እግዚአብሔር ጻድቅ ነው፣ ጳውሎስ ባይነግረን ሌላ ሰው ይነግረናል። ኢየሱስ ክርስቶስ ጌታ ነው። ምን ለማለት ነው የፈለጉት? ኋላ ነው ከሆኑ በኋላ ነው ያወቅነው። ጌታን ከተቀበልን በኋላ የመቀበላችን ውጤቶች ዘረዘረ። እንዲህ ሆናችኋል፣ በመንፈስ ቅዱስ ተጠመቃችሁ፣ በባዲ ኦፍ ክራይስት ተጠመቃችሁ፣ መንፈስ ቅዱስ ተቀበላችሁ፣ አዲስ ሰው ሆናችሁ፣ ለበሳችሁ፣ ብዙ ነገር ተብሏል። ስለዚህ ያንን አውቶማቲክሊ የሆነ ነገር ምንድን ነው? መንፈሳችን እንደገና ተወለደ፣ አዲስ ፍጥረት ሆነ። ኢየሱስ ክርስቶስ ጌታ ነው። ክርስቶስን ያኔ ለበስ ነው። አሁን ልበሶት የሚባል ያለ ነገር ምንድን ነው ታዲያ? ከለበስ ነው ምንድን ነው አሁን የምንለብሰው? ኢየሱስ ክርስቶስ ጌታ ነው። አንድ ቦታ ምን ብላችሁ አንብባችሁልን ነበር ቅድም? እትን ፍልጠት ሐደስ ሐድሰ ለእውቀት የሚታደሳል። እውቀት የሚያስፈልጋት ነፍስ ነው። ስለዚህ እግዚአብሔር ምንድን ነው የነፍሳችን ለውጥ ነው። በመታደስ አይምሯችሁ ተለወጡ ይላል። ስለዚህ አሁን እውቀቱ ያስፈልገው፣ አሁን ልብሱ ያስፈልገው ነፍስ ክፍል ላይ የአይምሯችሁ መንፈስ። ኢየሱስ ክርስቶስ ጌታ ነው። መንፈሳችን ድኖ ተቀድሶ እግዚአብሔር መስሎ አልቋል። ያን ምስል ግን ሪፍሌክት እንዲሆን በነፍስ ክፍል ይፈለጋል። ምክንያቱም እግዚአብሔር ብዞሎ መንፈስ ሁምን ነፍስ ሁምን ስጋ ሁምን ብዘይ ርሰት ክርከብ ይተሐሎ ወይም ብዘይ መንቅብ ክርከብ ይተሐሎ። አሁን ምንድነው በውስጥ ያለ የቅድስና ፖቴንሻል፣ በውስጥ ያለ የጽድቅ ፖቴንሻል በነፍስ ክፍል ይታይ። እግዚአብሔር ምንድነው ምን ያለው? የለበሳችሁት ልብስ እሱ አሁንም በውጭ ይታይ። ምክንያቱም እኛ ኢንተራክት የምናደርገው እርስ በርሳችን ከሌላው ዓለም ኢንተራክት የምናደርገው በነፍስ ክፍል ነው። አሜን። ስለዚህ እግዚአብሔር ሁሉንም ቅዱስ እንዲሆን ፈልጎታል። ስለዚህ ምንድነው የውጭኛው ወይም አሮጌው ሰው ምን አርጋችሁ ቀንጥጥኩም አውጥኩም ደርቢው ጣሉት፣ አዲስ ሰው ልበሱ። ኦሬዲ አለ ያለ ነው ልበሱ። አያችሁ ኢየሱስ ክርስቶስ ጌታ ነው። መቼም እኔ እንደገባኝ ነው የምነግራችሁ። እንደ ልብስ ነው የተገለጠ፣ እንደ ልብስ። ስለዚህ ማውለቅም ትችላለህ መልበስም ትችላለህ ነው የሚለው። ያ አሲምፕል አዝ አስቀምጦታል። እኔ እግዚአብሔር እንደዛ አስቀምጠው እንደዛ ነው አስቀምጠው። አሜን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ማውለቅ ትችላለህ መልበስ ትችላለህ ቃል ይቻላል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ምንድን ነው የሚለው ያለው? እንግዲያስ እንደዚህ ብሏል፣ ልበሱትም ይላል፣ ለብሳችሁታልም ይላል። ስለዚህ አሁን የምንለብሰው ነገር ቢኖር እለት ተእለት የምናገኘው እውቀት ነው። ለምሳሌ እግዚአብሔር አትሳደብ ብለዋል፣ ስድብን አውልቅ። አሜን። እንደዛ ነው የሚለው ያለው። ስድብን ምን አድርገው አውልቀው። አይቀይን የተበለኸ ትኸይን በ ፈትሃ ዲሃ ትሬት ብሎ ኢየሱስ ክርስቶስ ጌታ ነው። አሜን። ኢየሱስ ክርስቶስ ጌታ ነው። ወደህ ነው ወይ ተብሏል፣ ብሎሃል፣ ትሄዳለህ፣ ብሎሃል፣ ትሄዳለህ። እኔ እግዚአብሔር የቅድስናው የጽድቁ መቋጠሪያ እንጂ ያንተ መቋጠሪያ አይደለሁም። ስለዚህ ትሄዳለህ። ኢየሱስ ክርስቶስ ጌታ ነው። እንደዚህ ነው የሚለው ያለው። እግዚአብሔር በግልጽ ያስቀምጠው እንደዚህ ነው። ኦኬ። አንድ ቦታ ላይ እግዚአብሔር እንዲህ ይላል። አንድ ነገር ልንገራችሁ። አንድ ሰው ዓለምን ባያውቃት፣ ምንም ዓለምን ባያውቅ ጌታ ቢቀበል ብዙ የሚቸገር ይመስላችኋል? አይቸገርም፣ አይቸገርም። ብዙ የሚቸገር አይደለም። ሲምፕል ሆኖ ሲምፕል ሎጂክ ነው። በታናናሽነታቸው ምንም ሳያውቁ ጌታ የተቀበሉ ሰዎች ብዙ ዓመት በጌታ በዛኛው ከቆዩ በኋላ ወደ ጌታ ከመጡት እኩል ይፈርታ ያስፈልጋቸዋል። አባባሌ የገርማችሁ ነገር ከብዙ ነገር የተወሳሰበና የተገናኘ ነገሮች አላቸው። አንዳንድ ሰዎች ከብዙ ልምዶች ብዙ ልምዶች ያላቸው ሰዎች አሉ። ስለዚህ ለእነዚህ ሰዎች ምን ይለናል የእግዚአብሔር ቃል? ምስሐቲ አሲ ክሳብ ደም ፍሳስ አይጠቃለች
نغورو صباح نغورو دح صباح نغورو نغورو مملس كامندا ايغر ماچو بالفوق زمن تبلن ترغاغنا نبر حيل يميلققو بامنت يغزيابي تصغاراش يميلققو بامنت ولت ما برومو ميت سنامن اغزيابير يالو سنامن نو يغزيابير حيل متو بنيا لا يمسا يغبار نو ادن يسوع كرسوس جيتان سلازي انذي الى اتوم ترف صغان وبت استقبلن አሊወት አጆም ጎዚዮ በህይወት አብልቶ ወይም አብስቶ ምን ይሆናል ይገዛል በተሐቃሲ አንድ ሰው ሐቃት ባደረገው ሐቃት ወደ ሁሉ ሰው ከገባ ወደ ሁሉ ሰው ሞት ካመጣ አንድ ሰው ያደረገው ጽድቅ ደግሞ ምን ያደርጋል ብዙዎችን በህይወት እንዲገዙ ያደርጋቸዋል አብልጭ አብልጭ አሜን ስለዚህ ምንድነው ከእምነት ጋር ከእምነት ጋር ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እስኪ እዚህ ትንሽ ወደ ልቤ ጠዋት የመጣ ሐሳብ ጽፌዋለሁ። እንደዚህ የሚቀራል እንደገና ተሰራለህ ይላል እግዚአብሔር ቃል። ይሄን ነገር ለምን እንደሆነ አላውቅም ጠዋት ነው የመጣብኝ እንናገራለን። መሰራት ማለት ባንድ ቀን የሚሆን ነገር አይደለም። እንደገና መሰራት አንድ ቀጥር ሲፈርስ ለምሳሌ ኢየሩሳሌም ቀጥር ባንድ ወቅት ፈርሶ ነበር። ያንን ቀጥር ለመስራት የግድ ምን ማረግ ነበርባችሁ? ትቢያው በተረጋጋ ድንጋዮች መውጣት አለባችሁ። እንደገና ሁሉም ተጠራርጎ እያንዳንዱ ስቴፕ ባይ ስቴፕ ስቴፕ ባይ ስቴፕ እንደገና መስራት። እንደዛ እና እንደገና መጣ እንደገና መታጠቅ ድሮይ ታጠቅ ነው ተወስዶም ሆነ ድሮይ ታጠቅ ነው ፈርሶም ሆነ ድሮይ የገነባነው ፈርሶም እንደገና መስራት ነው ያለው። እንደገና በአዲስ ዕውቀት በከበረ አሜን። እስኪ ኢሳይያስ ላይ ምን ነው ያለው? ኢየሱስ ክርስቶስ ጌታ አሜን። ታንሳ ነበር አንተ ሆውላ ዝደፋክ ይላል። አንቺ አሁን ንፋስ ይደፋሽ አይ ቲንክ አብሳራት ሰሰራት ኢሳይያስ ምራብ አብሳራት ከቁጥር 11 ጀምሮ ያለው አንቋን አንቺ የተቸገርሽ ባውሎ ንፋስም የተናወጥሽ ያንተ ጽናናሽ እነሆ ድንጋዮች ሸላልም የገነባለው በጽንፌርም መሰረትሽ አለ የግንብሽንም ጉልላት በቀይ እንቁ በሮችሽንም በሚያብረቀርቁ እንቁ ዳርቻሽንም ሁሉ በከበሩ ድንጋዮች ሰራለሁ ልጆችሽም ሁሉ እግዚአብሔር የተማሩ ይሆናሉ የልጆችሽም ጸናሉ ዙ ወራ በጽቅ ታነጻለሽ ጌታ ይባረ በደንብ አርጎ ሲገልጾታ አያችሁ አንድ ጊዜ ታንጻ ነበር ፈርሳለች ነው ቤት ለቤት ይሄ እግዚአብሔር ደፋ አሜን። እግዚአብሔር በብርሃን ነው የሚናገረው። ይሆናል ያልኩትን ማን ነው የሚከለክለው? ስሙ የተባረከ ነው። ስለዚህ እግዚአብሔር ድፍረት በቃ ትምርት ይዝበቃ ሰላም ይሰጥ ትምርት የሚያስፈራ አውግ ተሳይ ሆምዛ አጥሮ ሰማይ ዛር በቃ እግዚአብሔር እግዚአብሔር በውጊያ ተሸንፎ እንደሚመለሰው አርባ ይናገረ እግዚአብሔር የወደቀ እንዴት እንደሚያነሳ የሚያቅ አምላክ ነው። ስሙ የተባረከ ነው። ስሙ ይባረክ። አንተ ኢየሱስ ክርስቶስ ኮይታ አሜን። ኮይታ ኮይ እግዚአብሔር አሜን። ማሳፖሮ ዲናማስኮ ራሽያ እግዚአብሔር ስም የተባረከ ይሁን። ሃሌሉያ። እግዚአብሔር ስም ለካለሁ ንዱሁም ኃይሊ ንሱሩፍ ጋር ብርታ ያንዘን ይፈልግ አሜን። ከመይ ጋር ሆንዘ ብርታ ያፈልግ የሚያነሳ ነው የሚያስተምር ከማሙ ሆካይለ አይሞ ሆካይበር አይሞ ከናይበር እግዚአብሔር ስለሆነ ነው እንናገረው ያለነው አሜን ነው። ኢየሱስ ክርስቶስ
ጎይታ ስሙ ይባረክ አሜን ራሱ ተማምኖ ነው የተናገረው እንግዲህ ብሩሃን አንተ ክብር ያለህ ይላል ጽድቅ የተሸክመሃል መራመት ይችላል ስሙ የተባረከ ይሁን ሃሌሉያ ኢየሱስ ክርስቶስ ጌታ ነው አይ ቲንክ ትንንሽ ነገሮች ነበሩ ስለ መልበስ ስለሚለው ነካ ነካ አድርገነዋል ኢየሱስ ክርስቶስ ጌታ ነው ከፈለጋችሁ ምናልባት ቆሎሴ 3ኛ ምዕራፍ 1 ጀምሮ ፓስተር ያነብልናል አይ ቲንክ እስከ 10 በዚህ ትንሽ ተናግረን ቻስ እሺ ቆላሲያስ ምዕራፍ 3 ከቁጥር 1 እስከ 10 ያለውን አነባዋለሁ በጌታ ስም እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለው እሺ በላይ ያለው አስብ እንጂ በምድር ያለው አይደለም ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና ሕይወታችሁ የሆነ ክርስቶስ በሚገለጥ በጊዜ በዛን ጊዜ እናንተ ደግሞ ከርሱ ጋር በክብር ትገለጣላችሁ እንግዲህ በምድር ያሉትን ብልቶቻችሁን ግደሉ እነዚህም ዝሙትና ርኩሰት ፍትወትም ተፈመኞትም ጣዖትም ማምለክ የሆነ መጎምጀት ነው እነዚህም ጠንቅ የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል እናንተም ደግሞ ትኖርባቸው በነበራችሁ ጊዜ በፊት በእነዚህ ተመላለሳችሁ አሁን ግን እናንተ ደግሞ ቁጣንና ንዴትን ክፋትን ካፋችሁም ስድብን የሚያሳፍረንም ንግግር እነዚህን ሁሉ አስወግዱ እርስ በርሳችሁ ውሸት አትነጋገሩ አሮጌውን ሰው ከሥራው ጋር ገፋችሁታልና የፈጠረውን ምሳሌ እንደመስል እውቀትን ለማግኘት የሚታደሰው አዲስ ምሳው ለብሳችሁ ኢየሱስ ክርስቶስ ጌታ ነው አሁን እዚህ ላይ እንደተዘረዘረው እንዳየነው ምንድነው አሮጌ ሰውን ገፋችሁ ምናልባት ነው የሚለው ጥላችሁታል ነው የሚለው ገፋችሁታል ነው ኢየሱስ ክርስቶስ ጌታ ነው ገፋችሁታል ይላል በሌላ በኩል ደግሞ አሮጌው ሰው ምናልባት ግደሉት እሱና ምኞቱን እንዲጠፉ እሱ ራሱ መሞት አለበት ስለዚህ ምንድነው የሚለው ይሄ የአማኝ ድርሻ ነው አሮጌው ሰው መግደል የአማኝ ምንድነው ድርሻ ነው የሞተውን መግደል አሜን ጸሎ ቆሎ እግዚአብሔር ጸሎ ነው ረገጠው አሜን ሰይጣን ይረገጥ የለም ጸሎ ረገጠው አሜን ገድሎ ግደለው ስሙ የተባረከ ይሁን ስለዚህ እግዚአብሔር በመስቀል ከክርስቶስ ጋር እንደሞታችሁ ታቃላችሁ አሁን አሁን ደግሞ ግደሉታል ምንድነው ኦሬዲ ገድየዋለሁ እኔ ገድየዋለሁ ስለዚህ የፈቃድ ጉዳይ ነው እናንተም ከኔ ጋር ተባብራችሁ ምናልባት ግደሉት ኢየሱስ ክርስቶስ ጌታ ነው ለዚህ ሁሉ ግን መነሻ ምንድነው ቅድም የተናገርነው የውስጥ ማንነታችን ዘኢነር ማን እጅን ተናግሬት የሚችል ልጨርሰው ሰው ባይዘወይ ኢነር ማን የሚባላል ይሄ ስፒሪት ነው መንፈሱ ነው የሁለተኛ አይደንቲቲ ያለው ሰው ነፍሱ አሜን መዳን ያለባት ነፍስ አለ ስለዚህ እቺ መዳን አለባት ነፍስ ትልን ደግሞ ስጋ አካል ሁሉ እሷ ተጽኖ ስለምታደርግበት ሁሉም ነገር ድነው ይቀራል ኢየሱስ ክርስቶስ ጌታ ነው ስለዚህ መንፈሳችን የውስጠኛው ማንነታችን እግዚአብሔርን ቁጭ አሁን ነፍስ ክፍል ላይ ነው ያለው ትግል ለነፍስ ክፍል ደግሞ ከውስጥ ነው አሁን የሚወጣው ማንነቱ ከውስጥ ወደ ውጭ ነው ወደ ውስጥ የሚገባ ነገር የለም እውስጥ ያለው ነው እያወጣን ምን እናደርገው ምን ልብሰው ማለት ነው ጌታ እሱ ይባርካችሁ